የዛሬን ዜና የምንጀምረው በሐዘን ነው አንጋፋው ድምፃዊ አለማየው ውሸቴ በድንገተኛ ህመም ከዚህ ዓለም በሞት መለየቱ ታውቋል የድምፃዊውን ህልፈት መሰማት ተከትሎም ጠቅላይ ሚኒስትር አብይ አህመድ እና የአዲስ አበባ ምክትል ከንቲባ አዳነች አቤቤን ጨምሮ በርካቶች ሐዘናቸውን ገልጸዋል ጠቅላይ ሚኒስትር አብይ በግል የማህበራዊ ትስስር ገጻቸው ላይ በድምፃዊው ህልፈት የተሰማቸውን ሐዘን ገልጸው ሰሞኑን ወጣትና አንጋፋ ከያንያን ስለ ኢትዮጵያ ዘመኑን የዋጀ ሙዚቃ እንዲያወጡ ሲያስተባብር እንደነበርም ጠቅሰዋል ተገኝተዋል በዘመን ተሻጋሪ የሙዚቃ ስራዎቹ አንቱታን ያተረፈው ድምፃዊ ሸቴ ተማር ልጄ የወይን ሀረጊቱ እንደ አሞራ ክንፍ አውጥቼ ልብረራ እና ሌሎችም አይረሴ ስራዎቹ ከብዙ በጥቂቱ ይጠቀሱለታል ለመጀመሪያ ጊዜ በ1955 ዓ ም በፖሊስ ሰራዊት ኦርኬስትራ በመቀጠር የሙዚቃ ሀሁን የጀመረው አንጋፋው ሙዚቀኛ ሸቴ በወቅቱ በሚጫወታቸው የሙዚቃ ስራዎቹ ኤልቪስ ፕሪስሊ የሚል ቅጽል ተሰቶት የነበረው ተወዳጁ ድምፃዊ ትላንትና ሴ 27 ቀን 2013 ዓ.ም እኩላላሊት በድንገት ማረፉ ተነግሯል የቀብር ስነ ስርዓቱን የሚያስፈጽም ብሔራዊ ኮሚቴ መቋቋሙም ተሰምቷል ጣቢያችን ኢቤስ ቴሌቪዥን በድምፃዊ አለማየሸት ህልፈት የተሰማውን ሀዘን እየገለጸ ለቤተሰቦቹ ለወዳጅ ዘመዶቹና አድናቂዎቹ ሁሉ ልባዊ መጽናናትን ይመኛል በሰሜኑ የሀገራችን ክፍል በተከፈተው ጦርነት በትግራይ ክልል 90 በመቶ የሚሆኑ ዜጎች አስቸኳይ የሰብዊ እርዳታ የሚያስፈልጋቸው ሲሆን መቶ ሺህ የሚሆኑት ደግሞ ለረሃብ ተጋልጠዋል ሲል የተባበሩት መንግስታት ተናገረ በኢትዮጵያ የተባበሩት መንግስታት የሰብዊ እርዳታ አስተባባሪ ግራንት ሌቲ ባወጡት መግለጫ አስፈላጊ የሆኑ የሰብዊ እርዳታዎችን ማቅረብ አለመቻሉ የነዳጅና የጥሬ ገንዘብ እጥረት መኖሩ በሰሜን ኢትዮጵያ በተለይ ደግሞ በትግራይ ክልል ከፍተኛ ቀውስ ሊያስከትል ይችላል ብለዋል በአማራና አፋር ክልል ደግሞ 1.7 ሚሊየን ህዝብ ለረሃብ ሊጋለጡ ከጫፍ ደርሰዋል ያሉት አስተባባሪው በትግራይ ክልል የነበረው እርዳታ አቅርቦት ከተጠናቀቀ ሁለት ሳምንት እንደሆነው ቢገልጹም በኢትዮጵያ መንግስት በኩል ግን ውጤታማ ና የተቀላጠፈ የሰብአዊ እርዳታ ሂደት እንዲኖር የእርዳታ መኪናዎች ይፈተሽባቸው የነበሩ ሰባት የፍተሻ ጣቢያዎች ወደ ሶስት ዝቅ እንዲሉ ተደርጓል መባሉ ይታወሳል የአፍሪካ ህብረት የአፍሪካ ቀንድ ልዑክ ሆነው የተሾሙት ቶሊሴንጎ ኖባሳንጆ በምስራቅ አፍሪካ ችግሮችን ለመፍታት ገንቢ ሚና ይኖራቸዋል ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ አምባሳደር ዲና በሳምንቱ አበይት የዲፕሎማሲ ክንውኖች ላይ መግለጫቸው እንደተናገሩት ቶሊሴንጎ ኖባሳንጆ በሳል ና አንጋፋ የአፍሪካ ዲፕሎማት ናቸው የአፍሪካ ችግሮች በአፍሪካውያን መፍትሄ እንዲያገኙ ጽኑ አቋም አላቸው ለኢትዮጵያና ህዝቦቿ አክርቦት አክብሮት አላቸው ሲሉም ተደምጠዋል በምስራቅ አፍሪካ ያሉ ችግሮች እንዲፈቱ ገንቢ ሚና ይጫወታሉ ብላ ኢትዮጵያ እንደምታምንና ሹመቱን በደስታ እንደምትቀበለውም አረጋግጠዋል በነገራችን ላይ ኦባሳንጆ በትዊተር ገጻቸው እንደገለጹት በቀጠናው የታየውን ውጥረት ለማርገብ ና በተለይም በሰሜን የሀገራችን ክፍል የሚካሄደውን ጦርነት እንዲቆምና ንግግር እንዲካሄድ ጥረት መጀመራቸውን ገልጸዋል ሳፋሪኮም ቴሌኮሙኒኬሽን ኢትዮጵያ በሚቀጥሉት አስርተ ዓመታት ስምንት ነጥብ አምስት ቢሊዮን ዶላር በቴሌኮም ዘርፍ ፈሰስ አደርጋለሁ አለ የቴሌኮም ኩባንያው ይህን ያለው የማኔጅመንት አባላቱን ለመገናኛ ብዙሀን ባስተዋወቀበት መድረክ ላይ ሲሆን ኩባንያው የኢትዮጵያ መንግስት በዲጂታል ልማት ለማሳካት ያለመውን ግብ ለማገዝ በሰፊው እንደሚሰራ ያስታወቀ ሲሆን የዘርፉን መሰረተ ልማቶችን በመገንባት በኩልም የላቀ ሚና እንደሚጫወት አስታውቋል በዚሁ መርሃ ግብር ላይም ሳፋሪኮም ቴሌኮሙኒኬሽን ኢትዮጵያ በመጪው የፈረንጆቿ አዲስ አመት ስራውን በይፋ እንደሚጀምር ጠቁሞ በኢትዮጵያ የቴሌኮም ዘርፉን ለማስፋፋት የሚሰራው ስራ ከማገዙ በመለስ በርከት ያለ የስራ ድል በመፍጠር ረገድ የበኩሉን ለመወጣት እንደሚሰራም አስገንዝቧል ሳፋሪኮም ቴሌኮሚኒኬሽን ኢትዮጵያ ጥምረት በስሩ ፎዳፎምን ና ፎዳኮምን በመያዝ በኢትዮጵያ የቴሌኮሚኒኬሽን ኢንቨስትመንት ለመሰማራት የሚያስችለውን ፍቃድ ከኢትዮጵያ መንግስት በቅርቡ መውሰዱ ይታወሳል ዘገባው የሪፖርተራችን አለማዩ አድማሱ ነው በኢትዮጵያ የጣፋጭ ምግብ አምራች ኢንዱስትሪዎች መንግስት በጣለው ተደራራቢ የኤክሳይዝ ታክስ ሳቢያ ዘጠና በመቶ የሚሆኑት ከስራ ውጪ መሆናቸው ተነገረ የተቀሩትም ከማምረቻ አቅማቸው ከ15 በመቶ በታች እያመረቱ እንደሚገኙ ና ለሰራተኞቻቸው የሚከፍሉትን በማጣታቸው ወደ መዘጋት እያቀኑ መሆኑ ተሰምቷል አምራቾቹ ለምርታቸው በግብአትነት የሚጠቀሙትን ስኳር ከስኳር ኮርፖሬሽን ሲገዙ የ35 በመቶ ቫትና ኤክሳይዝ ታክስ ምርታቸውን አምርተው ሲሸጡ ደግሞ 15 በመቶ ና እና 20 በመቶ ኤክሳይዝ ታክስ በድምሩ 7 በመቶ ተደራራቢ ታክስ የሚከፍሉ መሆናቸውን አምርረው ሲናገሩ ተደምጠዋል በዚህ የንግድ ሚኒስቴር ከአምራቾች ጋር ባደረገው ምክክር ላይ የተገኙት የንግድ ሚኒስቴር የስራ ኃላፊዎች የኤክሳይዝ ታክስ ተጠቃሚው ላይ የሚያርፍ እንደሆነ የሚታወቅ ቢሆንም ይህን የሚጣለውን ኤክሳይዝ ታክስ ተቋቁሞ የሚገዛ ተጠቃሚ ባለመኖሩ የተፈጠረ መሆኑን አብራርተው ችግሩን ለመፍታት ጉዳዩ በቀጥታ ከሚመለከተው የገንዘብ ሚኒስቴር ጋር እየተሰራ መሆኑን አመልክተዋል